ሰላም ነው ሰላም አለን አለን እንዴት ነው እንዴት ነው ሰላም አለን አለን ሰላም ነው አለን አለን ቴንስ ብቻስ ነበር የመጣው ዛሬ አይ አሪፍ ነው እንዴት ነሽ አለ በጣም ብቃት አለኝ አሃ ነግራልሽ ምን ያለኝ ብቃት እና በቃ ሮጀር ፌደራል ራሱ ነኝ ነው ተክቶ ይሉ አሃ እና ያለና ዛሬ እስቲ እና ትሞክራለህ ዴ ምንም በቃ ማለት ትችላለህ ግን አንተ አንይማ ያው ብዙ አመት ትጮቻለህ ችሎታለህ ተዋክ ግን የምር ትችላለህ የምር ይችላል እና ያለን እስኪ ነው ቆም ምገጥመኝ አጥቼኩ ገና አጥቼኩ እችለኛ ይመስለኝ እንሞክር እስኪ ልብስ ቀይሬ ልምጣ ችሎ አለ ራኬቱ እሺ ምን አላት በእና እስቲ እሺ ገለባ አይደል እችለ ይሆናል በቃ ይሆነኛል እና ቀይሬ ልምጣ ቀይረናሽ እንዴ ያማ ማክተብ እሺ መጥቶ በቃ አማሙቅ እንጂ ዝም ብለህ ልገባ ነው ያው ነው ፕሮፌሽናል ነኝ ግን እሺ ዝም ብለህ አማሙቅ አማሙቃት ወይስ አይ አማሙቅ ነኝ አማሙቅ ያለው ጥሩ መጣውልህ አሃ ለከን ነው ማሳይ መጣውልህ እና ያለን እስቲ ጨረስክ? በቃ አጋስት ንግባ ዛሬ በቃ ፌደራል አለ አላ አልሞተም ነው ያለን እስቲ ያዛት እስቲ አሪፍ ነቻ በጣም አረ አረ ማለከ ላሳይ እስቲ ንግባ ንግባ ምንም ማረጋ አይቻለ አውት ነው አትሽረኝም ብዬ ነበር እስቲ ነው 1 ለ 0 ዳ ውጪ ነው ፋል አውት አረ ሮጀር ና ዳ ኳስ እንጂ ዳ ና እስቲ እስቲ ና ሮጀር ነኝ አላልከም እንዴ ምን ነው ነበርኩ ነበርኩ ሮጀር ሰጥቶኛል ስትል ነበር አብሽ ራሳያል አውት ይሄን አገባዋለሁ ተመረኝ አገባዋለሁ ዳ ጀምር ተመረኝ ይሄን ካገባሁት ትወጣለህ ተሸንፈህ ትወጣለህ ዳ እስቲ ዳ ብያለሁ አውት ነው ይሄ ላንቺ አልከኝ ማየው አይደለ ቻውን ቀይረው አልቻለኝም እሱ
እሺ ይያየው ነበር ግን ስትመጣ በጣም ጎረረ ነበር ከሬጆር ፌደረር ያልተናንተ ቴንስ ነው የምጫወተው ይያልከ ነበር ሳይ ግን እጉንም መታቀዋል መሰለኝ የምንክ ራኬት ታያዙን እንኳን በአግባቡ አላስከም ናላ ሳይ እስቲም ቴኒስ ምን እንደሚመስል ና ወደማ ያያዙ ምን እንደሚመስልና ቴኒስ ራኬት ዝም ብሎ ያያዝምና ዱላ አይደለም እኮ ራኬት ና መጀመሪያ ከዚህ ነው የምጀምረው እሺ ራኬቱን ያዘው ያው አዎ በዚህ በኩል በዚህ በኩል እና እኔ ተመልከተኝ መጀመሪያ ራኬቱ በግራ እጅ ነው እንደዚህ የሚያዘው እኔ ቀኝ ነኝ ቀኝ ነህ እኮ በግራ ያዝ መጀመሪያ በግራ ያዝ እንደዚህ ፍለፊት እንደዚህ ከያዝክ በኋላ አቋቋም እንደዚህ ነው መሆን ያለበት ከዛ በኋላ ልክ ራኬቱን ሰው እንደመጨበጥ ያህል እንደዚህ ትይዘዋለህ ሰው እንዴት ነው ስጨበጣ ያስከው አይደለ አማን ነው በቃ ራኬቱ ይሄ ነው አይደለ ከዛ በኋላ ራኬቱ እንደዚህ ነው መውሰድ ያለበት አየው ወደ ኋላ በዚህ አዎ ይሄን እጅ ቀጥ ማለት አለበት አየው ከዛ በኋላ ራኬቱን ወስደዋል አይደለው ኳሱ ሲመጣ ራኬቱን ወስደ እንደዚህ ነው የምጨርሰው ኖ እንደዚህ አይደለም አዎ አይደለም አሁን ያሳየውን በደም ተመልከት አሁን እኮ ልክ ያሳየውን ተተ ሌላ ነው ልክ ጤፍ መታበጠር ነው የሚመስለው እሱን ተውና በደም ተመልከተኛ ያው ራኬቱ ያስከው ህጉን ማወቅ አለበት እስቲ ያዘው ራኬቱን ውሰድ ከዛ በኋላ ይሄ እኔ ተመልከተኝ እዚህ ነው የሚያልቀው አዎ እስቲ አሁን ከኳስ ጋር አንድ ላይ አነጥረልሃለሁ ልክ እንደሆነ ነው የምትመተው እሺ ከነጠረ በኋላ ይሄና ኳሱን እስቲ አው ጎበዝ በጣም ጥሩ አሁን በቃ ፕሮፌሽናል ቴኒስ ተጫዋች መሰልክ ራሱ አንድ ድገም እስቲ ከመረቡ አሳልፍ እጅን ሙሉ በሙሉ ይለቅሽ እሺ ወደ ኋላ ወሰድ ለያታንሳው ወደ ኋላ እሺ አው እንደሱ እሺ በቃ አሁን ወደፊት ነው ራኬቱን ተመተው ከነጠረ በኋላ እስቲ ዬስ ፐርፌክት ግን ምንድነው ስትመታየው እንደዚህ መሽከርከር የለበት ባላንስ መጣበቃለ በሄ ነው አይደል ይሄው 1 2 እሺ አው እግር ይሄ ግራግር ወደፊት ስቴፕ አርገው እንደዚህ እስቲ እንደገና 1 1 ኳስ እስቲ እንደገና ከነጠር በኋላ ዝቅ ትንሽ ራኬትን አው እንደዚህ ከዛ ወደፊት ራኬትን እስቲ ሆፕ ዬስ ፐርፌክት ቴክ 5 አሁን ዩ ሉክ ላይክ ፕሮፌሽናል ፐርፌክት እስቲ ሊቋቋም ነው ኮየረሰውት ኮል አቆ ነበር ለካ አሁን እንዳደረግነው ደሞ ከኔቱ በኋላ ቀስ ይያልም መመላለስ ነው እሺ ኳስ ይሄው ስቲ አንዴ ነው የሚነጥረው ይሄው ሆፕ አ ይሄው ጎበዝ ሸ ይሄው ና ሆፕ ጎበዝ ሸ አ አትችልም እኮ ነገሬ ነበር አትችልኝም ብዬ ነበር አሁን ደንበኛ ቴኒስ ተጫዋች መሰልክ ሸ ለክ ነው ማስገባ ከ ስቴ ሆፕ ጎበዝ ስቴ ና ና ና ሆፕ እሺ የሻይረፍት ምናምን ነገር የለም የምን የሻይረፍት ሮጀር ፌደረር ነኝ ብለህ እየጎረርክ አይደል እንደመጣው አረ ወገቤ የሻይረፍት ላለህ እንዴ ገባ ወይ አንተ ወይ ነው ወደቅ አለብን ሜዳ ላይ አረ ወነ ብሽሽ ይደግነ ያመመኛል ና ዛሬ ይለይልናል ወይ ትዘረረኛለህ ወይ ዘራሃለሁ ሸ ሳኪ ሸ ና ዬስ ኤላዘው አቤታ ና ይሄው ሺ ና ዬስ የት አለ ኳሱ ነው ወይ ሽቃይ ና አረ ወገቤል አረ ወገቤ አለ ወይ በዝረራ ነው ዛሬ የምትወጣውና ስማ ነኝ ምል ማን ላከ ቆይ ስበረው ነው ያሉ በመጀመሪያ አንተ ከሮጀር ያልተናነሰ ቴኒስ እምነው የምጫወተው ብላ አይደል እንደመጣኸው አልቻልኩም ገደልክኝ ስለዚህ የሮጀር ጋር ሳደርስ ምን እንደሚመስል ቴኒስ ላሳይ ብዬ ነው እኔ ሮጀር አይደለሁ ና አዎ እንደሱ ማመን አለብህ ሬንጀር ነኝ እኔ ሮጀር አይደለሁ በቃ ሬንጀር ነኝ አ ሺ ኤዮ አይ ኤዮ ኤዮ አ ኤዮ ቼክ አለች ዬስ አለች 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 አ ይሄው ይሄው ወይኔ ወይኔ ለጠፍከዋ
ብቻ ምንም አትልም አሁን ቢያንስ ትንሽ ነገር ተመርሃል በቃ በዛው ايه بقى بس ده يشرفت ورا الناس انا بن من يعرف اج سنت غزي فجه زي المدرس هنا مثلا زم بلا قران ترزال له دمو انت عدل من انت اللي تيقوت اه من زي المدرس من يعرف اج نغرت وني كل جنته يجمرو لو زي تنسچي زي درسكوت ماشي كل جنته يجمرو تنسچي بتداغي بيراي ودن تچوچي بوانو بيراي ودن تچوچي አሁን ደሞ ባሰልጣኝነት አንተ ግን ዛሬ መተ ምናልክ ህዝብ ፊት ሮጀር ፌደረር ለኛል ካደረ ቀየርኩ ባክ ጉራህን ዘው ቀየረው ሬንጀሮኛ ግባ በቃ ዘው ይለይልን የኔናል ሰማብኩ ምን ማስማ ሮጀር ነኝ ብላል ምኑን ሰማዋለሁ ግባ ወደት አረ ወገበይ ይኸው ይኸው ሺ ስቲ ይኸው ይኸው ትንሽ ወደ ኋላ ስቴ ይሄው አይ ስቴ ማን አለ እዚ ና አለ ወገ አለ ስቴ ና ስቴ ደርሳል ሆፕ ጎበዝ ሺ ና ስቴ ሆፕ አቤት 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 ና ና ና ና ና አሁን ገና ቴኒስ እንዲ ተጫወተ እንኳን ትንሽ ብትፎክር ይሻላል ለማሳያል ብቃት አለ ወለ ይሄው ስቴ ያስ ይሄው ያስ አለ ና አይ ወርቀ በሚሰው ይ አለው አረ ይወደክ አይ አይ እንዴ ለካለኝ ይፈልጋለሁ ምን ምን ነው ለካና ዳይ ና ጭራሽ በግራ ጀመርክ በቀኝ ሳትችል ሺ እስቲ ፖፖፖፖ አየር ና ና ቺርስ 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 ከቀኝ እንደውም ግራ ሳይሻል አይቀርም አንዴ እንዴ ነን እኮ ሺ እንደገና ይኸው ና እስቲ ጠጋ ና እስቲ ይኸው ና ና ና ሌላ ቴክ 5 ይኸውልህ ይህን የመሰለ ጨዋታ አይቻልም ና ና ይሄ ነው ሮጀር የሚያሰኘው አንተ ዝም ብለህ ገና እያያዝን ሳትችል ሮጀር ነው የተለኛለህ እንዴ ተው እባክህ ስማ ማንን ግን ታደንቃለህ ማን ማንን ታደንቃለህ የኖርልም ሮጀር ፌደር አለ ናዳል አለ ጆኮቪች አለ አንተ እንደለን የፈለከው ማለት አይቀርም ሜዳ ላይ እንኳን መተህ ከዘራ እንደያዘ ኔቱ ላይ ወድቀሃል እኮ በእናትህ አልቻልኩም በእናትህ ቴኒስ መጀመሪያ ምን ማለት እንዲህ ቀላል ስፖርት አይደለም እንደምታሰው ትጥቅን አሳምረህ መተህ ሜዳ ላይ ትፎክራለህ ተው እባክህ ግባ ለእኔ የሚሆን ከዘራ አገኘሁ ግባ ለእኔ የሚሆን ከዘራ አየሁ ራኬቱን እራሱ እኮ ከዘራ አረከው እኮ እኔ ማለም ወደ ቄኔ ሆኜ ነው ና ና ና አዩ አዩ ማይ ማመልጠኝ አላልኩ ማመልጠኝ ይከብዳል ብያለሁ እኮ እኔ እኮ ሮጀርን ብታመጣልኝ ይሻለኛል እ ዛሬ በግዜው ዳልጋን ዛሬ ምንም ተው ዳግ ና ና ና ና ላስሪ ና ዴ ፈንሰራ እንዴ ሮጀር አምቡላንስ አምቡላንስ በቃ አምቡላንስ አምቡላንስ ወጣኛ አው በቃ እንደሽ አምቡላንስ ወጣኛ ወጣኛ